ሰላም ሰላም ወዳጆቼ ታደለ ነኝ ከታደለ ዩቲዩብ ቻናል። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዝኳችሁ። ሰዓት እላፊ ዛሬ ደግሞ ይዤላችሁ የቀረብኩት ከ15 ዓመት በኋላ የቡና ቤት ህይወት አንገሽግሾኛል ስለምትለው አንዲት የቡና ቤት ህይወት ታሪክ ነው። መልካም ቆይታ ብያለሁ። ሰዓቱ ከምሽቱ 12 ሰዓት ከ45 ይላል። ምሽት ወደ ምድር ሊጠጋ እያኮበኮበ ነው። በንግድ ማዕከልነቷ የምናውቃት መርካቶ በምሽት ገበያዋ ጦፏል። ሰው ሲተራመስና ገበያተኛው ሲገበያ የምትሉ መርካቶ ምሽቱ ማረፍ አልቻለችም። መሀል መርካቶ ከሚገኙ ቡና ቤቶች ውስጥ በአንዱ ተገኝቻለሁ። ለቡና ቤት ሰዓቱ በጣም ገና ነው። ምሽት እንኳን አንድ ሰዓት አልሞላም ነበር። የመርካቶ ቡና ቤቶች ግን በደንበኞች ተጨናንቋል። ቤቱ ከመሙላቱ የተነሳ ከውጭ ለሚገባ ሰው ያስደነግጣል። ሰርግ ቤት እንጂ ቡና ቤት አይመስልም ነበር። የት እንደምቀመጥ ግራ ግብት ብሎኝ ሳለ ሁለት አዛውንቶች የተጠቀሙበትን ሂሳብ ከፍለው ወንበራቸውን ሲለቁ በእነርሱ ቦታ ተተካው። ቤቱ ሰፋ ያለ ነው። ጠጅ ቤት እንጂ ዘመናዊ መጠጥ ቤት አይመስልም ነበር። ቃኘው የተለያዩ መልእክቶች እና ምስሎች ተሰቅሏል። ጊዜ ያለፈባቸው ካላንደሮች አለፍ አለፍ ብለው ተሰቅለው ይታያሉ። የቡና ቤት ደንበኞች በሙሉም እድሜያቸው ከ50 ዓመት በላይ ናቸው። ሁሉም የየራሳቸውን ቁም ነገር አዘል ወጎች የያዙ ይመስላሉ። ሴቶቹ በባልቴት እድሜ ክልል ውስጥ ያሉ ይመስላሉ። በጣም እርግጠኛ ሆኜ መናገር ባይቻልም ከ40 ዓመት በላይ መሆናቸውን መገምገም ይቻላል። በጣም ወፋፍራም ናቸው። ቤቱን እየቃኘው ሳለ አንድ በጣም ወፍራም ሴት ምን ልታዘዝ አለች። ይቺ ወፍራም ሴት ሽርጥ አሸርጣለች። ከሴተኛ አዳሪነት ጋር ወይተርነት ትሰራለች። በአንድ ድንጋይ ሁለት ወፍ እንደሚባለው አይነት ናት ማለት ነው። መስተንግዷ ደስ ይላል። ስርዓቷ ልዩ ነው። የልጅቷ ስነ ስርዓት አንድ ነገር አስታወሰ። ወንዶች አስተናጋጅ ስርዓት የላቸውም። የመስተንግዶ ስልጠና ያላቸው አይመስለኝም። ቢራ ሲታዘዙ ከልብ ከልብ እያሉ ሄዱና ክልብልብ እያሉ ቢራ ከፍቶ ይሰወራሉ። ድጋሚ ሲጠየቁ እንደ ጥድፊያ ያደርጋቸውና ከፍቶ ይጠፋሉ። አንዳንዶቹ ደግሞ ከሙዚቃ እኩል እየደነሱ ይመጡና ቄንጠኛ በሆነ አከፋፈስ ቢራውን ከፍተው ዳንሳቸውን እያስነኩት ወደ ሌላ ትዕዛዝ ይሻገራሉ። ክልብልብነታቸው የተነሳ የሚከፍቱትን መጠጥ በሰው ጭንቅላት ላይ ሊያርከፈክፉት ይችላሉ። ሂሳብ ሲጠየቁ ያጭበረብራሉ። ጉርሻ ሲከለከሉ ያኮርፋሉ። ይቺ ወፍራም ሴት ግን መስተንግዶ አማራኪ ነው። ሆቴልና ቱሪዝም የሚፈልጉ አይነት ስነ ምግባር በልጅቷ ዘንድ ይታያል። ቢራዬን እያጣጣምኩ ሳለው አጠገቤ የተቀመጠችና እንዴት ነው ምርጫዬን ወደድከው አለች። በጣም ወድጄዋለሁ አልኳት። አጠገቤ የተቀመጡ ደንበኞች ሂሳባቸውን ትዘጋላቸው ዘንድ ሲጠሯት ተነስታ ሄደች። ተሳስባ መልሱን ከሰጠች በኋላ ወደ እኔ ተመልሳ መጣች። ቢራ ጠጪ አልኳት። ድራፍት ይሻለኛል አለችና በጨዋ ደንብ ተነስታ ለራሷ ድራፍት ቢራዋን አስቀድታ ይዛ መጣች። ችርስ ተባባልንና የቀረውን እየተጎነጨን ወጋችንን መጠረቅ ጀመርን። ስሟ የሺ ባይሆንም እኛና እናንተ ግን የሺ እያለን እንቀጥላለን። ወፍራሟ የሺ የጥሩ ስነ ምግባር ባለቤት ናት። በልጅነቷ ቆንጆ እንደነበረች መመስከር ይቻላል። ፊቷ ችግርና መከራ የደቆሰው ቢሆን ቁንጅናዋ ሙሉ ለሙሉ አልሻረውም። የሺ ረጅም ናት። ሙሉ ሰውነት አላት። ጡቶቿ ትልልቅ ናቸው። ጡት ማስያዣ የላቸው። ቦርጫም ባትሆንም ውፍረትና ቁመቷ ሸፍኖታል። ውፍረቷ ያስጠላባት። ምናልባት ጡት ማስያዣ ቢኖራቸው ኖሮ ትንሽ መልክ ይዙ ነበር። ነገር ግን ጡት ማስያዣ የሚያውቁ አይመስልም። ማንም ሰው ቢሆን መሽቀርቀር አይጠላም። የሺ ለምን ጡት ማስያዣ ትጠቀም ብያሰብ፣ ወዲያውኑ ደግሞ ለራሴ ጥያቄ መልስ አገኘሁለት። ምናልባት የሺ የጡት ማስያዣ ተጠቃሚ ለመሆን ያልቻለችው በልኩ ያልተሰራ የጡት ማስያዣ ስላጣች ሊሆን ይችላል። አለበለዚያ በጡት በጤኗ እነኝን ትልልቅ ጡቶች ዝርግፍ አድርጋ ትሄድ ብዬ ሁሉን ነገር ይቅርቻ ሁሉ ነገር የሺ ጡት የኔና ይና አጀንዳ አይደለም። ተጫዎች እንጂ ዝም አልሽ አልኳት። አንተም ዝም አልክ እኮ ምን እያሰብክ ነው አለች። ቤታችሁ ገርሞኝ እኮ እየቃኘሁት ነው አልኳት። ምን አስገረመ አለች። የአዛውንቶች ክበብ ነው እንዴ? ወጣቶች እኮ የሉበትም አልኳት። ወይ ከወጣት ምን ይገኛል ብለህ ነው? ቁም ነገር ያለው እኮ ከትልቅ ሰው ነው። እዚህ ትልልቅ ሰዎች ቁም ነገረኞች ናቸው። የስንት ዓመት ደንበኞች መሰሉ አለች። አንቺ ስንት ዓመት ነው እዚህ ቤት ከሰራሽ አልኳት። 5 አያልፈኝም ብለህ ነው? ቆይቻለሁ እኮ ህዳር ሚካኤል ነበር የገባው። አዎ የዛሬ 5 ዓመት አልፎኛል። አዎ ቤቱ ተስማምቶሻል ማለት ነው አልኳት። እዚህም እዚያም ከማለት አንድ ቦታ ተረጋግቶ መቀመጥ ሳይሻል አይቀርም አለች። ስራ ግን እንዴት ነው ብዬ ጨዋታ ይቀጠል። ቆንጆ ነው። እዚህም እዚያም ያው የተለመደው ኑሮ ነው የምኖር። ብዙ ገንዘብ ብታገኝም ብታጠፋውም ያው ኑሮ ነው አለች። በደሞዝ ነው የምትሰሪው ብዬ ጠየቅኩ። አዎ ደሞዝ አለ። ቢዝነስ ስራ ደህና ገቢ ያለሽ? ውይ ደሞዝ እንኳን ትንሽ ነው። እንዲያው 9 ሰዓት ገብቼ እሰራለሁ እንጂ ለቤት ኪራይ መክፈያ ብትሆን ነው። ሌላው ደግሞ ቤት ከምውል እያልኩ ነው። ቤት መዋል እኮ ጤና ይሰጥ። ቤት ስትውል ጫቱ ምናምኑ ስትል ባክነ ትቀራል አለችና ለራሷ ድራፍት ቢራ፣ እኔ ደግሞ በድሌ ስፔሻል ይዛ መጣች። ምን መሰለ አለችና ቀጠለች ከጨዋታው ያቆመችበት
እኔ አሁን ደስተኛ ነኝ። ሙሉ ቀን በመስራቴ ብዙ ብር ባላገኝ ሙሉ ጤና ግን አለ። ታኝቶ የሚሉ ሴቶች በየሳምንቱ ፈለጠኝ ቆረጠኝ ሲሉ እድሜያቸውን የጨረሱ ናቸው። ስራ አይናቅ ትብዛም ትነስም እኔ ደስተኛ ሆኜ እኖራለሁ። የማገኘው ቲፕ እንኳን በአግባቡ አስቀምጣለሁ። በሳምንት 50 ብር ቆባለች እሷን እየጣልኩኝ በደስታ እኖራለሁ። እድሜሽ ግን ስንት ነው አልኳት። 40 አላልፍም 40 አልፍ ያለው መሰለኝ። ቀድሞ ቢዝነስ እሰራለሁ ብለሽ ነበር አልኳት። ታገኝ እሰራለሁ ደንበኞች ሻሎሽ በየጠየቋት ደንበኛ የሚባል አልወድም። ደንበኛ ካለኝ ለምን እዚህ ስራ ሰጥ እያልወጣም ቡና ቤት ውስጥ እኮ ደግሞ ምን ደንበኛ አያስፈልግ ከተስማማ መውጣት ነው። የቤታችሁ ደንበኛ አዛውንት ናቸው ይጠይቃሉ ብየጠየቁ ለምን አይጠይቁ ታዲያ ምን ያደርጋሉ? እነሱ ሰዎች አልመሰሉም እንዴ? ባለትዳር ቢሆኑም ያሻቸውን ያደርጋሉ። ጥሩ ይከፍላሉ ብየጠየቁ ክፍያው እንኳን ትንሽ ነው ግን ጥሩ ክብር አላቸው። ስክን ያሉ ስለሆኑ ችግር የለባቸው። ስንት አመት ሰራሽ ግን አንቺ አልኩ። ይሽ ምንም መልስ አልሰጠች። መልሷን ሳሰጠኝ ስቀር ጨዋታውን ለመቀየር ፈልጌ ነበር። ቢራዋን ተጎንጭታ ስታበቃ በጥንቃቄ ወደ ቦታው ስትመልስ ጊዜው እንዴት እንደሄደ አለችና ትዝብቷን መዘርገፍ ጀመረች። በ1985 ዓመተ ምህረት ከተወለድኩበት ገጠር ደብረ ማርቆስ ነው የገባሁት። በደብረ ማርቆስ ሳለው ነው ይህን ስራ የጀመርኩት። አቤት በዚያ ጊዜ እንዴት ቆንጆ ነበርኩ መሰለ። ልጅነትና ቆንጅና ብታይም ትገረም ነበር። እዚያ ደብረ ማርቆስ ሳለው ቆንጆ ሲሉኝ ስራውን ጣመኝና አዲስ አበባ መጣሁ። በአዲስ አበባ ፒያሳ፣ ካሳንቺስ፣ ሳሬስ አካባቢ ሰርቻለሁ። መርካቶ ከመጣሁ በኋላ ግን ቤት መቀየር አስጠላኝ። ደስ ብሎኝ ስለምኖር ይህን ቤት ሙጥኝ ብያለሁ አለችና ድራፍቷን ተገኖጨች። ብርጭቆ ባዶ ነው ድጋሚ አልኳት። የራሷን ብርጭቆ ይዛ ሄዳ በራሷ ብርጭቆ አስቀድታ መጣች። ቤት ውስጥ ያሉ ሴቶች በሙሉ ተመሳሳይ ናቸው። በአንድ እድሜ ክልል ያሉ ይመስላሉ። እንደ የሺ ወፋፍራም ባይሆን በእድሜ ግን ተቀራራቢ ናቸው። የሺ ድራፍት ቢራውን ይዛ ስትመለስ ኖር አልኳት። በልጆቻችን አይገባም ብላ ስትቀመጥ ልጅ አልወለድሽም ብዬ ጠየቅኳት። ሶስት ልጆች አሉ ገጠር ከአባቴ ጋር ይኖራል። ዛሬ አድጓል። አንዱ ወንድ ልጅ እንዲያውም ትዳር ሳይመሰረት አይቀርም ነው የሚባለው። ገጠር እኮ ለጋብቻ ችግር የለም። የአባቱን መሬት ይካፈላል፣ ተካፍሎ ያገባል። ሁለቱ ደግሞ ሴቶች ናቸው። አሁን እንኳን ጊዜው የተሻሻለ ስለሆነ ብዙ ችግር የለም፣ ይማራሉ ብዬ አስባለሁ አለች። አትጠይቂያቸው ብዬ ጠየቅኳት። እስካሁን ጠይቂያቸው አላውቅም። ሰዎች ግን ያሉበትን ሁኔታ ይነግሩኛል። አንድ የሀገሬ ሰው አለ፣ ከጎጃም እዚህ ይመላለሳል። እሱ ገጠር ደርሶ ሲመለስ ያሉበትን ሁኔታ ይነግረኛል። ሁሉንም ነገር እሰማለሁ። እኔ በልጅነቴ ነው ጋብቻ የመሰረትኩት። ባሌ የአባቴ ኩያ የሆነ ትልቅ ሰው ነበር። አግብቼው መኖር ከጀመርኩ በኋላ ግን ህይወቴ ጥሩ አልነበረ፣ ብዙ ችግሮች ነበሩብኝ። እነኚህ የአባቴ ጓደኛ ገንዘብ ያላቸው ትልቅ ሰው ቢሆኑ አሰቃይተውኛል። በጣም ቀናተኛ ነበሩ። 4 ዓመት አብሬያቸው ስኖር የተደሰትኩበት ቀን አልነበረም አለች። ለምን አልኳት። እሳቸው ደግ ቢሆኑም የሞላላቸው የተትረፈረፋቸው ቢሆን ገበያ እንኳን ስወጣ ለምን ወንድ አየሽ ብለው ነበር የሚደበድቡ። በየቀኑ ይደበድቡኝ ነበረ። በድብደባ ብዙ ጎድተውኛል። በጎጃም ባህል አንዲት ሴት ባሏን መልስ መስጠት ቀርቶ በድሎኛል ብላ መክሰስ አችልም አለች። ጎጃም የት አካባቢ ነው የተወለድሽው አልኳት። እርሶንቶ ምን ያደርግላል። ድብደባው ሲሰለች መጣውና ወደ ደብረ ማርቆስ አቀን ነው። ደብረ ማርቆስ ሳለው አንድ ሆቴል ገብቼ ስራ ጀመርኩ። ከደብረ ማርቆስ አዲስ አበባ መጣውና ስራውን ለመድኩት። አሁን በአጠቃላይ ከደብረ ማርቆስ ጋር ከተቆጠ ለ15 ዓመት ያህል ይህን ስራ ሰርቻለሁ። አሁን ግን አንገሽግሾኛል። ከተማ በመምጣቴ ደስተኛ ብሆን ያለ እድሜ ለትዳር መብቃቴ ግን እጅግ ያለ እድሜ ያለ አባቴ ጓደኛ ማግባቴ ሳያንሰኝ እነኚህ የአባቴ ኩያ በየቀኑ የሚደበድቡኝ የዱላ ውርጅብኝ ስለከበደኝ ነው። ከባድ ነው በጣም። የገጠር እናቶች የተበደሉ ናቸው። የገጠር ባሎች ትምህርት ስለሌላቸው ነው መሰል ለሚስቶቻቸው ያዙ። ልጆችሽ አይናፍቁሽም ብዬ ጠይቋል። አሁንማ አድገውልኛል። እግዜር ካለ እንገናኝ ይሆናል። ለዚህ ሁሉ ሄዳ ያደረገኝ አባቴን። የገጠር ወንድ ገንዘብ ይወዳል። ለገንዘብ ሲል እኮ ነው ኩያ ሽማግሌ ድሮ ለዚህ ያበቃኝ። እናቴ በህይወት ብትኖር ኖሮ የኔ ህይወት ባልተዘባረቀ ነበር አለችና እንደ ማልቀስ ብላ ብር የምታስቀምጥበትን ትንሽዬ የቦርዳ ሲፕ ከፍተችና መሀረብ አውጥታ አይኖቿን ጠራረገች። ባታለቅስም እንባ አይኖቿ አቅረው ነበር። የሺን ትኩር ብያየዋ የተጎዳ ፊት አላት። ፊቷ ማዲያት አበላሽቶታል። የሜካፕ ተጠቃሚ አትመስልም። አሁንም አተኩር ሲያት ንቅሳት የሚመስል ሸንተረር አንገቷ ላይ የተመለከቱ በጣም የደበዘዘን ሊጠፋ የተቃረበ ይመስላል። የሺ ንቅሳት አለሽ እንዴ አልኳት። እንዴት አየኸው አለችና በኃይል ሳቀች። የሺ ሳቋ የሀብታም ልጅ የሀብታም ሴት ሳቅ አይነት ነው። ሀብታም ሲስቅ እንዴት ነው ብላችሁ እንደማትጠይቁኝ አምናለሁ። የሺ ህይወቷ በችግር በመከራ የተሞላ ቢሆንም ሳቋ ግን የሀብታም ሳቅ ነው። በደንብ አትኩራ ይተኛል ማለት ነው እንጂ አይታይም ነበር። እንዴት ሊታይንቻል ወደኛል ማለት ነው አለችና አሁን ያንን የሀብታም ሳቋን አመጣችሁ። ወደኛል ማለት ያለችው ነገር እኔም አሳቀኝ። በልቤ ምን አይነት ደፋር ናት ብዬ ተሳደብ። ወዲያውኑ ግን ራሴ ነገር
አረምኩኝ አፍቃሪ ወርና ይባል የለ የሰው ልጅ መውደቅ አይታወቅ ማን ያውቃል እንዴሻል እንዴሽ ያለችው ላይ ሊጥለኝ ይችላል ትምክት መጥፎ ነው ማየት ደስ ይላል ማየት ደስ ስለሚለኝ ደሞ ለራሴ ታገባኛ ተኩራቻት ይሆናል ለነግሩ ማየት ከሆነ በደም ማየት ነው የምን ማድበስበስ ነው ምን ያደርጋል ለካስ ባይል አይቻት ኖራ ንቅሳቴን አውቀዋል በአሁን ወቅት ግን ንቅሳት እንዳለኝ የሚያውቅ የለ ድሮ በጣም ቀይ ስለነበርኩኝ ጎላ ብሎ ይታይ ነበር አሁን ግን ፊቴ እንደምታዩ በማዳያት ተበላሽቷል የድሮ ቅላቴ የለም ደግሞ አጥፍቻለሁ እንዴት አድርገሽ በየጠየቅኳት በጣም ቀይ ስለነበርኩ ሰዎች ንቅሴ ይያሉ ሲያስቸግሩ ባላይ ህክምና የሚሰጥበት ቦታ ሄድኩና አስጠፍ ባላይ ሐኪም የሆነ ሰው የሚቀባ አቀባ ነገር ሰጠኝና ቀስ በቀስ እየጠፋ ሄደ በርግጥ ባንድ ወቅት ቁስል ሆኖ አስቸግሮ ነበር እንደውም የተጸጸትኩበትም ጊዜ ነበር በኋላ ላይ ግን ቀስ በቀስ እያለ ጠፋ ይኸው ዛሬ ከስንት ጊዜ በኋላ ላንተ ታየ አለችና ድራፍቷን ባንድ ተንፋሽ ጆክ ዋርጋ ጠጣችሁ የሁለት በደሌ ስፔሻል የሶስት ድራፍት ዋጋ ሂሳብ ነገረች ሁለት ተጨማሪ ድራፍት ከፈልኩላት በጣም ደስ አላት በርግጥ ድራፍት ተወዷል የድራፍት ዋጋ የማይቀመስ በሆነበት ጊዜ እንኳን አንድ ድራፍት አምስት ድራፍት ቢሆን ያስፈነድቃል ቢሆንም ግን 50 ብር ሰጥቻት መልስ ስትመልስልኝ የብር 6 ጉርሻ 50 ብሩን ጉርሻ አርጌ ሰጣት በጣም ፈነደቀች ያሳውንት ከበብ ቆይታዬን በጣም አሪፍ ነበር ሰላማዊ ነበር የብርጭቆ ኳኳታ የብዙ ግርግር ጫጫታ አይሰማም ጨዋ ቤት ጨዋ ጠጪ ጨዋ ሴቶች ባሳውንቶች ከበብና ቡና ቤት ካስተናጋጁ ሰላምታ ይገኛል በሴቶች አይዘረፍም ሰካራም አይለፋደድበትም ወይተሮች አያጭበረብሩ ሁሉም ነገር ሸጋ ነው የሞባይል ሰዓቴ 2 ሰዓት ከ49 ሰዓት ካርማስተን ደቂቃ ተላለች እንደ ጠጮች አነጋገር በርግጥ ሰዓቱ ገና ልጅ ነው የመርካቶ ግን ልጅ አይደለም በጥራራ ጻይ ጉድ የሚሰራው የመርካቶ ሞጭላፋ የምሽት ልጅነት ከግምት የሚያስገባ አምሮ የለም ታሪክ ለመጻፍ ሳስብ ታሪክ እንዳይሰራኝ ብዬ መርካቶ በጊዜ ተሰናብቼ ወጣው እንግዲህ ውድ የቻናሌ ቤተሰቦች ሰዓት ላፊ ከሚለው ታሪክ ውስጥ ከ15 ዓመት በላይ የቡና ቤት ህይወት አንገሽግሽናል ስለምትለው አንዲት የጎጃሚ እህታችን ታሪክ ይጀላችሁ ቃሎች ምን ይጨመር ምን ይቀነስ እንግዲህ በኮሜንት አሳውቁኝ ለዛሬ ይጀላችሁ ቀረንኩት ይህንን ታሪክ ነበረ ባባይ ቻው በሌላ ታሪክ እስከምንገናኝ